ምን ስታረጋት ነበርው ቤታቸውን ያስኩ እንዴት አርገ በረከታቸው አረ ወንድሟን በሰባን በተም በተንኳ አንዱን በየሱዳን ሌላ ወደ ውጪ በተም አሁን እሷን ምን ልታረጋት ነው ከናታ ያወረሰችው ይወረሰችው አው እናቷ ተወች ማኔ ማምለክ ተወች እኔ ከሚሱ መጀ ምንድነው ስራ ስራዬ በረከታቸውን መብላት ከዛ ሰዎቹን ባዶ ማስቀረት ለምርኩ ለምድህ ነው አው ሰባት አመት ቁጭ አልኩ እናቷ ስትወይ ተወችኛ ጌታዬ ጌታዬ አለች የከሚሱ መጀን ይፍረድባት ጀበናዋን ሰበርኩኛ የከሚሱ መጀን እሱ ምን ያርግ ይፍረድብህ ይፍረድብህ ንጉስ ነበርክ አ ታላቅ ነበርክ አ ወንድሟ ቤትም ገብቼ ነበር ወንድሟ ቤት ደሞ ትቶኝ ወደ መስገድ ገቡ ቢሰግዱ ማልተዋቸው እበላለሁ ቆያለሁ በላለሁ እናቷን ብትሄድ አታመጠኝም ሄደች ትታይ መጨረሻ ላይ እቺን ብላቴና ምን ለማድረግ ነው ፕላን ያረከው ቤቷን ትዳሯን ልጇን በትኜ በሜዳ አስቀርቼ ወንድሟን እግሩን ቆርጬ እናትየው በምታምነው አምላክ ተስፋ እንድቆርጥ ቤቷን በትኜ ትዳሯንም ሁሉ ነገሯን አክሽፌ ሁሉንም ትቼ ስትወለድ እኮ አዛን ጆሮዋ ላይ ወጣ የከምሴው አዛን ጆሮዋ ላይ ወጣ አያቷ ወጣባት ግዜ አልቋል ባህ የኔ ናት አደራዬ ናት እኮ ስትወለድ አዛው ወጣባት እኮ 20 አመት ቁጭ አልኩ እኮ አሳድግ የሊድ ምን እያረክ ነው ያሳደከው አረ እያስጣልኳት እያሳበርኳት በሰው እያስጠላው አረ ያላረኳት እንዴ ያረክ ነው ያሳደከው አው ሰይጣን ያዋርዳል እግዚአብሔር ያከብራል ሰይጣን ይመታል እግዚአብሔር ይፈውሳል ሰይጣን ይቀብራል እግዚአብሔር ከመቃብር ያወጣል በኃይል ሶስት ጊዜ ጮህ ይውጣ አንድ የመጨረሻ ኃይል ለጌታ ይገባል ደናለሽ የት ነው የመጣሽው ካሱሳ ከማን ጋር ከባሌ ጋር ባልሽ የት ነው ያለው እዚህ በመጣ ደስ ይለኛል ለሱም ብጸሊ በጣም ይገርማል አባይ ደስ ብሎሃል በጣም ጣላት ሊያጠፋት ነበር የናዝሬቱ ኢየሱስ ከጣላት እጅ ወሰዳት አሜን አማ ጣላት ሊያጠፋሽ ፕሮግራም አርጎ ነበር ጌታ ኢየሱስ ግን ጣልቃ ገባ አሜን እናትሽ የምታመልከው መንፈስ ነው አንቺን የሚያሰቃየው ጌታ ኢየሱስ ግን መንፈሱን ዛሬ ሽባ አድርጓት አሜን ቆይቶ አላውና አይደለም ሰባት አመት አካባቢ ይሆናል ቡናና ጫት ማም ገስታ ትቃድም ነበር ሙስሊም ነበረች አባቴ ሙስሊም አርጓት ማለት ነው ያባቴ ዘር በሙሉ ሙስሊም ናቸው አሁን እዚህ ስለመጣን ራሱ አይደውሉልንም ከናቴ ጋር ጴንጤው ናቸው አልተብለን ወንድሜ ራሱ ሁሉ ጊዜ ክርክር ውስጥ ነን ለሱ ስለ እንደውም በአብዛኛው ሪፈር ተብዬ መጣ ጳውሎስ ሆስፒታል ፎቶውን ይዤ መጣው ከሱ ጋር ስለሚከራከረኝ እሱ ይመጣል እሱ ደግሞ መስጊድ ትመጫለሽ ይለኛል እኔ ቸርች ትመጣላልኩኝ እኔ ቤተሰቦቼን ወርሳለሁ ብዬ ነው መጣሁት በጣም ይገርማል ተወራርዷሉ እነዚህ ቆይ እሱ ምንድነው ያለሽ እሱ መስጊድ ትመጫለሽ አንቺስ እኔ ቸርች ትመጣላልኩ እሱ አንቺን ወደ መስጊድ አመጣሻለሁ አለ አዎ አንቺ ደግሞ እሱን ወደ ቸርች አመጣለሁ ነው ያለሽ ናይ ልጸልይሽ የእግዚአብሔርን ኃይል አንቺ አካዲያ ሊብራሲያ በኃይል በደንብ ቻርጅ ተደርጋ ትሄዳለች ቻንድ ሰው ጮሃ አሜን ታናሱራ አንተ ራስህ ዛሬ በረከት ነው የምታገኝ አሜን እምዋጋ ኃይል ያለው ታሸንፋለህ አሜን እግዚአብሔር ኃይል ሰጣለሁ አለ አሜን ጌታን ተወዳለህ አይደል በጣም ወደዋለሁ በጣም ነው የምትወደው ምንም በላይ እሳይ ጌታን የሚወዱት በጌታ ነፃ ይወጣሉ ያስሩ ወርጻልች ጡታስ ትቼ ጡቴ ያበጠ ነው ጡጦ የዘጣው ትቼ ነው የመጣው ታሶሳ ማለት ነው ያስር ወርጻን አው ጥለሽ ነው የመጣሽ ጥይን የመጣው መጀመሪያ እርጉዙኝ ያንተ ዘይት ዛ ለሰው መጥቶ ነበር አሶሳ ዩኒቨርሲቲው ልባብጣ አንዷ ዳነች አብዳ ነበር ባንተ ዘይት
ትንሽ የጠባርጉልኝ ብዬ በሃይላንድ እርግዙኝ ያለው በቃ አንድ አመት ሊሞላኛ ለእርግዝናው ቆየብኝ ህክምና እጪ መርፌ ተወስጃለሽ 42 ሳምንት አልፎሽ አላሉኝ አይ ባለቤቴም አማኝ ስለሆነ አያስፈልግም ብሎ በገባና ጸለይን ሁሉ ጊዜ ቸርች ሄዳለሁ ከዛ እሁድ ለት ያንተን ዘይት ማታ ላይ ጠጣው ሰኞ ለት ሆስፒታል ሄደን ለሐሙስ ቀጠሩኝ ለሐሙስ መርፌ ተሰጥቶ ተወልጃለሽ አሁንም መርፌ ሰጣል ሲባል ናቴ ያለቀሰች ጸሎት ይደረግላት ምናምን ብላ በጌታ ናት እናቴ ተተመጣን ከዛ እሁድ ማታ ጠጣው ሰኞ 11 ሰዓት ላይ ሚጥ ያዘኝ ከዛ በኋላ ያ ሚጥ ይዞኝ ሆስፒታል ጤና ጣቢያ አላልኩም ቸርች ነው ያልኩት ቸርች ሰዱኝ ነው ያልኩት ለምን ውሸት ነበር ዶክተሮቹ የሚሉኝም ውሸት ነበር ለዛ ቸርች ጂ ቸርች ተጸለየልኝ ከእንደገና ሚጡ ሲብስብኝ ጤና ጣቢያ ሲል አይኛ አንችልም ጊዜ ያለፈበት እርግዝና ስለሆነ ሆስፒታል ይጃል እዛ ሁሉም ሰው እየፈራ ያለ እኔ በሰላም ምንም ስቴጅ ምናምን ምንም ነገር ሳልደረግ በሰላም ተገላገልኩኝ ስሙ ይባረክ እግዚአብሔር ዛሬ ወደዚህ የጠራኋችሁ እኔ ነኝ የናንተን ቤተሰብ በሞት ሊቀጣ የወጣውን መንፈስ አሜን ምን ያረካት የቸርች የዞረ ኢየሱስ ነው አዳለው እዩ ነው አዳለው እኔ ደግሞ ምንድነው በሷ ህይወት ያበላሽው? አረ ብዙ ነገር ለምሳሌ አባቷን ግደል ሳይጠም አባቷ ያለ ለበረች ኢየሱስ ይድናል አባቴ ለምትለው አጎንደር ባህር ዳር ውስጥ ሰደሷል እሷን አባቷ እንዳታድር አባቷ እንዳታድር ቤተሰቦቿ እንዳታድር ውስጥ ዳርጌ ተገድሳ ቤታደር ልታድር አባቷ አባቷ ምን አባቷ ሳይጠም ግደል እሷ ላይ ፕላን ያዛችሁት ሁሉና ብለሽተ ቁጭ ቁጭ ብላስ ደስአት ቡና አንቺስ ቸስ አሁን ስራት አትይጂ ማራ 6 ሰዓት ማን ቡና ሊያፈላ እንደኔ ደስተኛ የለም ቡና ይናፈላለሁ ሀያ ትላለች 6 ሰዓት ፏፏፏፏ ነው የምታረገው ፏፏፏፏ ሰይጣን ፏ ብሎ ቡና መጠጣት ፈልጋል እናቷ ፏፏ አርጋ ፏፏ ቡና ታዲያ ለማን የከሌ ድረስልኛው አባቴ ውቃቤና ባክ ተከተለኝ ስትል ነበር አው ምን ትላለሽ ቡና ያፈላች እዩ ነው እዩ ኢየሱስ አለ ቡናውን ለምን ለምን ስኒ ለምን ስኒ ሰረካለሁ በጠረጴዛ አልጠጣም እንዴ እኔ ጌታ ማኝ አይደለሁ እንዴ ትላለች ቀሌታ ምናት ቀሌታ እንደሳንማ ዛሬ ልጆቿ ጋር ልጆቿ እንዳስለቀስ ላስለቀስ ማታ ልጆቿ በኃይል ሶስት ጊዜ ጮኸ ወደ ጥግ አንድ ሁለት የመጨረሻ ጮኸ ሂ
ይሄ ክብር ለጌታ ይገባል። ታየ ከገባ እንዴ አረዲ ሰብሩልም ይገለግሉ ቹች ለምን ኳኳስ ያረግ በርግጥ ንቅልቅል ልጆችም ትንገደግዳሉ እመኑ ልጆች እመኑ ተው አልኳቸው ልይ በቃ ይሄዩን እመኑ አልኳቸው ምን ነው አይማኑት ኦርቶዶክስ ነኝ አንቺ ኦርቶዶክስ ነሽ ኦርቶዶክስ ቤተክርስቲያን እጄ ውስጥ አልገባ ኢየሱስ አንተ አለኝ ሁሉም ቦታ አንተ አለ ብዬ ጸልዬ እመጣለሁ ባሌ ለምን አትሄጂም ለምን ልጄን 10 አመት ልጅ አለኝ አለኝ ጎንደር ኪንግ ትምርት ቤት እየገባው እየተሽወለኩ አገለግላለሁ ዘምራለሁ በቃ እሄዳለሁ ዘምራለሁ እሱ በደለ ግዜ ማለት ነው ልጄ ሂድ ማተም ማሰራ ይወድ ከአባቱ ጋር ጦርነት ነው ማተም ተው በቃ ምንድነው ይሄ ታሰረ ምን ችግር አለው ሀብል ሳሰረ ግራሱ ተዩ እናቴ ነው ሚል አላ በቃ ለብይ ትሆናለህ አባት ለብይ ነው የምትሆን ጸልይ ከዚህ በኋላ ለብይ በደረቴ አሁን ወር አልፎታል የለም ስመጣ አላወቀም ቤተሰቦች አላወቁም ይዩኝ አሁን በቃ ክርስቲያን ነኝ ይዩኝ አፈራም በቃ አሁን ክርስቲያን ነኝ አማኝ ነኝ አለች አፏን ሞልታ ኢየሱስን ያመነ ሰው አያፍርም እዩ እየተንበርክኬ አንዴ ባይላንድ ሆያዙ ስትል ዞር ብዬ ሃይላንድ ያስኩና ተንበርክኬ ጸለይኩ የውነቴን ያለቀስኩን ቻናል ጠጣሁት ቦሚት ነው በቃ ቦሚት በልጄ ፖፖቦ የሞላ የተስረከረከ ቦሚት ነው ልጆችን ትምህርት ይስሰድ ልጄ አልገባኝም ብላ ታለቅሳለች አጥንታ መጣሰቅ ብላ ታለቅሳለች ልጄ እናቴ ብቻዬን አድርገሽኝ እኮ ነው ሰው ሀገር ትለኛለች እግዚአብሔር አለ
እግዚአብሔር አለ ልጄ ጠንካራው እባብ ቤቴ እባብ ዘንዶ ቤቴ ይመጣልዬ እኔ የታለለ ሳይባክ ገለለው ማይሞት ዘንዶ ነው ቤቴ ሰተተተተት ያለ የሚመጣ ልጄ ያ 20 አመት ልጅ አለች ነቀፍ ነው የሚለኝ ረቀፍ ጣፋጭ ከኔ መጣሽ ዘንድሮ ነው ጎንደር ነው የምትኖር አባቴ ሲሞት ይዣት የመጣው አሁን ጣፋጭ ጣፋጭ በቃ ይዣው አንድ ልብስች ትጥፋ ትጥፋል የሚመለከው መንፈስ ምንድን ነው እናንተ ዘር ምን አባቴ ቤተክርስቲያን ምንም እንደዚህ አይወድም ግን ይሆነ የደር ፋሲል ግንብ ነው የሚሰራ ጠጅ አረቂ ምናምን ይሆነ ሲያርድ ራሱ እንደዚህ አረቂ ተፋል ምናምን እሱን ተቀብዬ እኔ ደግሞ እንደዛ አረጋለሁ እሱ እንደሚያረጋው እሱ እንደሚያረጋው አረግ ነበር አሁን አንዴ እንደዚህ በቃ ያንተን ቻናል ያያል እንዴ ብሎ ጁን ጸልዩ እንዴ ይያል ይጸልያል ማን አባቴ አባቱሽ አው ይጸልያል ከዛ ቸርች ሂጄ ኪንግ ትምርት ቤት ጸልያዮች አባቶች አሉ እነሱን አምጥቻ ጸልይኩለት አባቴ እንደረ በተክስቲያን አይወድም በቃ ግን እናቴ ኃይለኛ መንፈስ አለባት አትወድም አንተ እኮ ቡና እንድታፈላ ነው ሰይጣን ቁጭ ብላ ቡና እንድታፈላ ለሱ ስራ ምንም ስራ ጸጉር ቤት ከፍቼ በቃ ወዲያው እንዴ እና ገባኝ ምበለው አላጣሁ ቡናዬን 6 ሰዓት ሻርፕ 6 ሰዓት እስከ 7 ሰዓት ከዛ ካለፈ ያመኛል በቃ ደሞ እንዴ ካልጨት ካልተጨሰ ባዶ ቡና አይሆንም ያምሻል አው አሁን አባቴ እዩን ልቀበል ብሎ ከትንሽ ወንድሜ ጋር አዲስ አበባ መጣ አዲስ አበባ መጣ እዩን አዩ ልሄድ ብሎ ሲሄድ እህት ያለች አዲስ አበባ ከሷ ሄደ የምን እዩን አትሄድም አትሄድም ብላ አስቀረጁ ከለከለች አው መስከረም ጥምጥ ዳር ተሳሰለ ሰለ ይግን ሞተ አባቴ ሳይታመም ሳይታመም ሞተ አያቱ የሰይጣን አሰራር አባቴ እንደለን ተሰናብቼ በሰላም አባቴ ላሳክም እያልኩት መጥቼ አይሱዚ እንዳለ ወጥቶ ቢነብር እስከ ልጆቼ ወደ ባህር ዳር ሰድ ዛሬ ያንቺ ቀን ነው እርዩ እየባክን ወዳለሁ ሁልጊዜ ምን አለ ምን ብያለሁ መሰለህ አይጥራኝ መንፈሱም አይውጣ አምኜ መጥቻለሁ ፕሌን ትኬት ቆርጬ 3 ተኩል 3 ሰዓት ቼንግ 4 ሰዓት በረራ ነበር ደውላ መሄድ አይቻልም በረራ ቁማል ቅዳሜስ ስላት አይታወቅም አለች እኔ አጋንንት በዚህ ያስቀረኝ ማልኩና በአባዱላ በ11 ሰዓቱ ተነሳ እንዳለ ሲወጡ ማታ ስንሄድ ነው ያደርን 3 ሰዓት ቆመ መንገድ ላይ ምን እንደሆነ አልታወቀም ለኪ እኔ ከጎንደር ከባህር ዳር ነው የመጣው ጎንደር ነው የምኖረው አሁን ነው ለስራ ከባሌ ጋር አንድ አመት ሆኖናል እንጂ የጎንደር ልጅ ነኝ እግዚአብሔር እንደዚህ አለ ዘር መንዘርሽን ታሪክ ቀየርኩት አሜን አንቺ ላይ ደግሞ ዛሬ ኃይል ያርፋል አሜን ቤት ውስጥ ያለው ጨለማ በሙሉ ከግርሽ በታች ሁሌ ነው የምለው እናቴ የታንግ ያንጋረረች ባህር ዳር መጥታ ፓስፖርት ልታድስ ነው የመጣች ግጥም ግጥም እዩ አታሳፍረኝም ነይ ሚካኤል ጸበል ነይ ጸበል ነው የምትለኝ አልኩና ውሃውን እዩ አታሳፍረኝም የሚካኤል ጸበል አይደል እያልኩ እዩ አታሳፍረኝም እንዲህ ያንጋረረች ከዛ ብድግ አድርጌ ሐኪም ቤት ምንም ነገር ታይቶ ማይታወቅ የአንጀት ካንሰር አለብሽ ተብላ ሐኪም ቤት ነይ የምን ካንሰር ነይ ነይ ይሄ አድንሻል እዩ አትጥርብኝ ትላለች ኧረ ሚካኤል ነው ምን ጣለኝ ከእዩ ጋራ እላታለሁ ሚካኤል ነው አሁን ማንም አዲስ አበባ እንደመጣሁ አያውቅም እህቴ እራሱ አታውቅም ትናንትና ልሄድ አልኩና ደግሞ እንደ አባቴ ታስቀረኛለች ብዬ አልጋ ይዤ ነው ያደርኩ እዚህ ጋር አልጋ ይዤ አሁን ቅድም ጀምሮ ስታስተምር በቃ እንዲየውን 8 ሰዓት ማታ ደውዬ ልጅ አለቀሰች ነይ ዛሬ ግብትሽ ማደር አለብሽ አለች 5 ዓመት አባዶ መኝዳ ነው ትቻቸው የመጣው አባዶ ማንም አላውቅም ባህር ዳር ላይ አንድ ግቢ ጸልዩ አሁን ልጄ እንዴት ነው ተሳካልሽ ላይ ስደውል ጸልዩልኝ እዩ ያገኘኝ ባካችሁ ጭራሽ በሽታ ነው ቀሰቀሰ ይሄ ወጡ ልሄድ እዚህ ጋር በቃ እንዲየውን ተቃጠልኩ ይሄ በሙሉ ነደድ ይሄ ሳት እግሬ ይቃጠላል አንተ ስትጸልይ ወይኔ ጉዴ በሽታ ቀስቀሸ ልሄድ ነው እግዚአብሔር ያምኘብህ ምን አድርጌ ነው ልጆቼ ጸልዩልኝ ባካችሁ እንዳታሳፍረኝ አልኩኝ ዛሬ ባንቺ ይወጣላል ነገር ይሆናል አላፍርም እዩ ወንድም አለኝ ቸርች እንዲሄድ ፈልጋለሁ እንዲጸልይ ፈልጋለሁ ግን ጧት ቸርች ጸልይ ሄዶ ሱስ ውስጥ ነው የሚል 8 ሰዓት 7 ሰዓት ነው የሚጠራ እሱን ሊያጠፋ በረጊና ሊጠጣ ነው በቃ እንትን የሚል ምንም እኔ እንጃ በቃ አምንበታለሁ ወጣ መረድ የእዩ አምላክ ብዬ ስጸልይ አምናለሁ እዩዬ በቃ ቤቱን ተረግጬ ዘይቱን ይዤ ከሄድኩኝ እድናለሁ
ከተሳካልኝ ይሳካልኝ ግን ቤቱን ተረግጬ ያን ያ ሌሊት እንደ ሰይጣን መጥቼ ብሞትስ መኪና ሲሊወጣብኝ ሹፌሩ ሲሊወጣ እንትኑ ምንድን ነው የሚባለው መንገዱ ተዘጋበት እና ትራፊኮች ምናምን ሲይዙት እነሱ ናመልጣሉ ብሎ ሲታጠፋ ሱዚ እንዳለ ላያችን ላይ ወጡ ነበር ወይኔ እዩ ቄስ ነው ከጎኔ ተቀመጠ ማርያም ማርያም አንተ ማርያም አትልን እዩ ነው እግዚአብሔር ኢየሱስ ያው አይደሉ እንዴ ያለ ያው አይደሉ አለ እኔ በቃ ምን ነው ያለሽ አንተ እኔ እዩ አምላክ ኢየሱስ አለ አለ በይ ቦታ ልቀይር ከጎኔ ተቀመጠው ጋቤና ላይ በይ ቦታ ልቀይር ቀይር የኔ አምላክ እኔ እመራችኋለሁ ትድናላችሁ አጠገብሽ ያለው ነው የሚለው አዎ ቦታ ልቀይራል አዎ ቄስ ነው አይ መብራን መብራን ሲል መብራን ማትበል ኢየሱስ አለ እኮ የእዩ አምላክ አል አድነኛል 3 ሰዓት ገባው እዩዬ እሷ እኮ አማኝ ናት በጣም አምና ነው የመጣችው ምንም ማድረግ አይቻልም የሷ ቀን ነው መጀመሪያ አንቺ ነሽ ጌታን የምትቀበዩ ከዛ በኋላ እነሱ ላይ ጌታ ይሰራል እንደዚህ ወይ ከኔ ጋር ጌታ ሆይ ጌታ ሆይ ከዛሬ ጀምሮ ከዛሬ ጀምሮ ህይወቴን ህይወቴን ዘመኔን ዘመኔን ላንተ ላንተ ሰጥቻለሁ ሰጥቻለሁ አንተ አንተ የኔ ጌታ የኔ ጌታ ነህ ወድሃለሁ ወድሃለሁ ጌትነትህን ጌትነትህን በልቤ አመኛለሁ በልቤ አመኛለሁ በአፈም መስክሬአለሁ በአፌ መስክሬአለሁ ለሰው ሁሉ እናገራለሁ ለሰው ሁሉ እናገራለሁ ስሜን በህይወት መዝገብ ላይ ጻፍልኝ ስሜን በህይወት መዝገብ ላይ ጻፍ ስለተቀበልከኝ ስለተቀበልከኝ Mafteh ya negra lagab
የምሰጡ ሰላም የዘላለም ነው ሊዘምርል ላበስክል ብዙ እልታ ሊጨምርል ሊዘምርል ላበስክል ብዙ